ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ ከኮቪድ-19 ሚኒስትሪን ኮሚቴ ጋር ውይይት አካሂደዋል። በመጪው ነሐሴ መጀመሪያ ላይ ባሉት 2 ሳምንታት ውስጥ 200 ሺህ ለሚጠጉ ሰዎች ኮቪድ-19 ምርመራ እንደሚደረግም ጭምር የተገለጸበት መድረክ ነው። አዎ፣ ይሄው እንግዲህ የማህበረሰብ አቀፍ ንቅናቄ ነው በዘመቻ መልክ ዛሬ ይፋ የተደረገው። በኢትዮጵያ እንግዲህ የኮቪድ-19 ወረርሽኝ ከተከሰተበት ጊዜ አንስቶ የቫይረሱን ስርጭት ለመቆጣጠር የተለያዩ ስራዎች ሲከናወኑ ቆይተዋል። እንግዲህ ይህንን ተግባራትንም ደግሞ ለመምራት የተቋቋመ ኮሚቴ አለ። ይሄው ኮሚቴ የሚኒስትሮች ኮሚቴ ነው። ዛሬ በእስካሁን ስራዎች ላይ ግምገማዎችንም አድርጎ ነበርና በዚህ ሁነት ላይ የተሳተፈው ባልደረባችን አላዛር ታደለ ደግሞ እዚህ መረጃዎችን ሊያደርሰን አጠገባችን ነው። እንደምናመሻህ አላዛር። እንደምናመሻችሁ ሰላሞትና ኃይለ ሚካኤል። እንግዲህ በዛሬው የግምገማ ሂደት ላይ እስካሁን በሀገር አቀፍ ደረጃ የተሰራው የኮቪድ-19 ወረርሽኝን ለመከላከል ስራዎቹ በምን መልኩ ተገመገሙ? እስካሁን መልካም ውጤቶቹ፣ ደካማ ጎኖቹስ ምንድን ነበሩ? ያው እንደሚታወቀው በኢትዮጵያ የኮሮና ቫይረስ ወረርሽኝ የያዘው የመጀመሪያ የተገኘው በመጋቢት ወር መጀመሪያ ቀናት ላይ ነው። እስከዛሬም ወደ 5 ወራት አስቆጥሯል። የመጀመሪያ ጊዜ ቫይረሱ በኢትዮጵያ ሲገኝ በኢትዮጵያ ውስጥ አንድ ሰው እንኳን የመመርመር አቅም አልነበረም። የምርመራው ናሙና ተልኮ ወደ ውጭ ሀገራት ተልኮ ነበር። ናሙናው ከመጣ በኋላ ውጤቱ ይገለጽ የነበረው። አሁን ላይ ግን ያ ሁኔታዎች ተቀይሯል። በቀን እስከ 14,000 ሰዎችን መመርመር የሚያስችል አቅም ተፈጥሯል። በተግባርም ደግሞ እስከ 10,000 ሰዎች በቀን እየተመረመሩ ናቸው የሚገኘው። ከዚያ በተጨማሪ ደግሞ የንጽህና መጠበቂያ ቁሳቁሶችን ጨምሮ እንደ ሳኒታይዘር፣ እንደ አልኮል፣ የአፍና አፍንጫ መሸፈኛ ማስክ ጭምር በሀገር ውስጥ አልነበረም፣ ከውጭ ነበር ሲገባ የነበረው። የውጭ ምንዛሬ ማስቀረት በሚያስችል ደረጃ በሀገር ውስጥ ማምረትና በሀገር ውስጥ አቅም መሸፈንም ተችሏል። በማህበረሰብ ደረጃ የነበረውን ግንዛቤንም ማሳደግ ተችሏል። በጥቅሉ በዚህ በተሰራው ስራ ቫይረሱ በኢትዮጵያ ያደርሰዋል ተብሎ ሲሰጋ የነበረውንና በዓለም አቀፍ ደረጃ የነበረውን ትንበያ ቁጥርን ዝቅ አድርጎታል። አሁን ላይ በሀገር አቀፍ ደረጃ ያለውን የቫይረሱ ስርጭት መጠን በከፍተኛ ሁኔታ እያደጋል ተብሎ ቢጠበቅም ግን ከ18,000 የሚጠጋ አካባቢ እንዲያልፍ መቆጣጠር ተችሏል ነው። በዚህ የተገኘው ውጤት ከፍተኛ ነው። ነገር ግን የቫይረሱ ስርጭት መጠን ግን ከጊዜ ወደ ጊዜ በከፍተኛ መጠን እያደገ ነው የሚገኘው። ለአብነት እንኳ ብናነሳ 1,000 ህሙማን በኢትዮጵያ ለማግኘት መጀመሪያ ላይ ያስፈለገው 79 ቀናት ነበር። አሁን ላይ ግን 1,000 ህሙማን የሚገኙት ቢበዛ በሁለት ቀን ውስጥ ነው። ለአብነት ትናንትናን ብናነሳ በአንድ ቀን ውስጥ ከ905 አካባቢ ሰዎች በቫይረሱ ተይዘዋል። 1,000 የተጠጋ ቁጥር ነው በቀን ውስጥ ወደ መድረስ መጥቷል ማለት ነው። 79 ቀን ከነበረበት ወደ 2 ቀን ዝቅ ብሏል። ይህ ደግሞ በዚህ ሁኔታ እየቀጠለ ከመጣ የቫይረሱ ስርጭት መጠን በከፍተኛ ደረጃ እንደሚያድግ ነው የሚጠበቀው። የሞት መጠንም ቢሆን አስቀድሞ ከነበረው ከጊዜ ወደ ጊዜ እያደገ እየመጣ ነው የሚገኘው። የሟቾችን ቁጥር እንኳን ስንመለከት በአብላጫው እስከዛሬ ከሞቱ ሰዎች መካከል ይሄ ናሙና የተወሰደው እስከ ትናንትና ባለው 274 ሰዎች በሞቱበት ናሙና በተወሰደው 190 የሚሆኑት የሞቱት በሕክምና ተቋማት ውስጥ ምርመራ ሲደረግላቸው አይደለም፣ በአስክሬን ምርመራ በተደረገ ናሙና ነው። ይህ የሚያመላክተው ወደ ሕክምና ተቋማት ሳይመጡና ናሙና ሳያሳዩ ሰዎች እየሞቱ ናቸውና ይህንን ለመቆጣጠር እንዲያስችል ሀገር አቀፍ ዘመቻ ይፋ ተደርጓል። በዛሬው ዕለት ማህበረሰብ አቀፍ የንቅናቄና ምርመራ ዘመቻ ነው ይፋ የተደረገው። ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት በዚህ ዘመቻ በነሐሴ ወር የመጀመሪያዎቹ 2 ሳምንታት 200,000 ዜጎች ምርመራ ይደረግላቸዋል ብለዋል የጤና ሚኒስትሯ ዶክተር ሊያ ታደሰ። አላማው ከሰው ወደ ሰው መተላለፍን መግታት ነው። ይህንን የዚህ አንዱ አካል እንግዲህ በቫይረሱ የሚያዙትን መለየት ነው። ይሄን ለማድረግ የዚህ የበሽታ ቅኝት ስራዎች በ800 ወረዳዎች በማጠናከር እስከ 17 ሚሊዮን ቤቶችን እና ከ1,000 በላይ የሚሆኑ ደግሞ ከቤት ውጭ ያሉ የጋራ መቆያዎች ያሉ ሰዎችን በዘመቻው መድረስ ታቅዷል። በተለይ ተጋላጭ የሆኑ የማህበረሰብ ክፍሎችን ከመከለል አኳያ ይህንን የማድረግና በሁለት ሳምንት ውስጥ እስከ 200,000 ምርመራዎችን በሀገር አቀፍ ደረጃ አድርጎ በቀጣዩ አንድ ወር ውስጥ ይህንን ዘመቻ ማካሄድ ነው። እንግዲህ ይህን ስናደርግ በበሽታው የሚለዩ ሰዎች ቁጥርም ሊጨምር የመቻል እድል ስላለው በየወረዳው የለይቶ ማቆያ ስፍራዎች እንዲኖሩ ማድረግ በጥቅሉ በሀገር አቀፍ ደረጃ ያለውን የቫይረሱን ስርጭት ለመለየት ነው ይህ የንቅናቄና ዘመቻ የተጀመረው። አሁን ላይ ባለው የማስክ አጠቃቀም እንኳን ብንመለከት አዲስ አበባን ለምሳሌ ብናነሳ በተደረገ ጥናት በአዲስ አበባ ዩኒቨርሲቲ አማካኝነት በዚህ በሐምሌ ወር ላይ የተደረገ ጥናት ነው ወደ 76% አካባቢ ማስክ ይጠቀማል። ወደ 38% ደግሞ የአፍና አፍንጫ መሸፈኛ የእጅ ንጽህና ይጠብቃል። 28% ደግሞ የርቀት መጠበቅ አለና በጥቅል ስንመለከተው አዲስ አበባ ነው ትልቁ
ቫይረሱን ለመቆጣጠርም የተሰራው ስራ ትልቅ የተሰራው የቫይረሱ ስርጭትም በአዲስ አበባ ከተማ ነው ትልቅ ያለውና ከዚህ አንጻር ስንመለከት አዲስ አበባ ላይ ያለው ውጤት እንኳን አጥጋቢ የሚባል አይደለም ገና ብዙ በርካታ ስራዎች ይቀሩታል ተብሎ ነው የተነሳው ለዚህም እያንዳንዱ የሚኒስቴር መስሪያ ቤቶች በየደረጃ ያሉ የመንግስት የስራ ኃላፊዎችም ይህንን ስራ አጠናክረው መቀጠል እንዳለባቸው ነው ጠቅላይ ሚኒስትር ዶክተር አብይ አህመድ ያነሱት በተለይ ደግሞ ቫይረሱ እንዳለባቸው ሳያውቁ በኢትዮጵያ በጥቅል ያለው ስንመለከት ምልክቱን ሳያሳዩ ነው ወደ ህክምና ተቋማት የሚገቡት ከሟቾች መካከል እንኳን በቁጥሮች ብንወስድ በህክምና ተቋማት ህይወታቸው ያለፉ ዜጎች እንኳን ወደ ህክምና ተቋም ሲመጡ ምልክት የማያሳዩ ሰዎች ነበሩና የቫይረሱን የስርጭት መጠን ለመቆጣጠር አሁን በሐምሌ ወር ላይ የሚደረገው ዘመቻና ነገ በይፋ ወደ እንቅስቃሴ የሚገባው ዘመቻ አጋዥ መሆኑ ነው ጠቅላይ ሚኒስትር ዶክተር አብይ አህመድ በውይይቱ ላይ ያነሱት። በጤና ጥበቃ አካባቢ ከሞቱ ሰዎች በላይ ሞቱ ተብለው ቴስት ሲደረግ የተገኘባቸው ቁጥር ይበዛል። ያ የሆነበት ምክንያት ሁለት ነው። አንደኛው ሲምፕተሙ በሁሉም ሰው ላይ ኢኳል አይታይም። ሰውየው ያለበት በሽታ ስኳር ሊሆን ይችላል፣ ሌላ በሽታ ሊሆን ይችላል። ያንን በሽታ ያስተመመ ይሄ አዲሱ በሽታ ሲታከልበት በፍጥነት ህይወቱ ያልፋል ሳያቀው ማለት ነው። ቢመረመር ግን አሁን ምን ፈልጎ ዘመቻ ለዛ ነው ምርመራ በስፋት ቢካሄድ ግን በተለይ ሌላ በሽታ ያለባቸው ሰዎች በቀላሉ ራሳቸውን አውቀው እንዲጠነቀቁ ሰው ላይም እንዳያዛምቱ ራሳቸውም እንዲጠነቀቁ ያግዛል። አሁን ሰው እያሰበ ያለው ካሳለው የኮሮና ቫይረስ ሲምፕተም ያልናቸው ሲታይበት ብቻ ነው ወደ ጤና ጥበቃ የሚሄደው ወይም ሰውም የሚጠቁመው። አብዛኛው ሰው ላይ ግን ሲምፕተሙ ሳይታይ በርከት ያለ ሰዎች ላይ ሊያሰራጭም ይችላል፣ እሱም ሊጎዳ ይችላል። ይሄን ለመቀነስ ነው የዚህ ዘመቻ በጣም አስፈላጊ የሚሆነው። ቀደም ሲል እንዳነሳሁት ሁለተኛው ክሪቲካል ነገር ሬት ኦፍ ትራንስሚሽን ነው። ካልመረመር ምን ያህል ሰው እንደተያዘ ካላወቅን አንድ ሰው ከሁለት ሶስት ሰው በላይ ማስያዝ ይችላል። ከመንግስት ዝግጅት አንጻር ስንመለከት አስቀድሞ በስፋት ሲነሳበት የነበረው የሜካኒካል ቬንትሌተር ጉዳይ ነው። አሁን ላይ ለኮቪድ-19 ህሙማን ብቻ በአገር አቀፍ ደረጃ 273 ሜካኒካል ቬንትሌተር አሁን ላይ በስራ ላይ አለ። በቅርቡ ደግሞ ወደ ሀገር ውስጥ የገብቶ ይከፋፈላል ተብሎ የሚጠበቀው ደግሞ 250 ተጨማሪ ሜካኒካል ቬንትሌተሮች ተጨምሯል እና በዘርፉ ላይ እየተሰሩ ያሉ ስራዎች እጅግ ከፍተኛ አንዱ ነው ተደርጎ ተነስቷል። ነገር ግን መዘናጋቶች አሁንም እንዳሉ ነው የተነሳው። ወደ 69 በመቶ በቫይረሱ ከተያዙ ሰዎች መካከል እስከዛሬ ባለው ማለት ነው 69 በመቶዎቹ የውጭ ሀገራት ምንም አይነት ጉዞ የላቸው የታወቀ በቫይረሱ ከተያዘ ሰው ጋርም ንክክ የላቸውምና ጥንቃቄ ያስፈልጋል ተብሏል። ለዚህ ጠቅላይ ሚኒስትር ዶክተር አብይ አህመድ በዋናነት ባስተላለፉት መልእክት ማህበረሰቡ ለፖለቲካ አላማም ሆነ በሌላ ምክንያቶች ከሚደረጉ ጫናዎችና ግፊቶች ራሱን ሊጠብቅ ይገባል ብሏል። ለአብነት የሚነሳው ከአርቲስት አጫሉ ሁንዴሳ በኋላ በሀገሪቱ በተለያዩ አካባቢዎች በተፈጠረው ሁከትና ግርግር ምክንያት የተፈጠረው ክስተት በርካታ ሰዎች የአፍና አፍንጫ መሸፈኛ ማስክ ሳያደርጉ ተሰባስበው ነበር። በእርግጥ በስሜት የተወጣበት ስለነበር ማስክ አድርጎ መውጣት የማያስችል ነበር። የዛኔ የነበረው የቫይረሱ ስርጭት መጠን ዝቅተኛ ነበር። ከሁለት ሳምንት በኋላ አሁን ላይ ውጤቱ መታየት ጀምሯል። ወደ 1 ሺዎች የሚጠጋ ሰው በቫይረሱ በቀን እየተያዘ ነውና ማህበረሰቡ በቀጣይ ጊዜያትም ጥንቃቄ ማድረግ እንዳለበት ጠቅላይ ሚኒስትሩ መልእክታቸውን አስተላልፈዋል። ኢትዮጵያ ውስጥ እስከ የባለፈው ግጭት እስካጋጠመበት ጊዜ ድረስ የኮሮና ቫይረስ የስርጭት አቅም ዝቅተኛ ነበር፣ ከ1% በታች ነበር። የኮሮና ቫይረስ ስርጭት ከ1% በታች ከሆነ ማክሲመም አንድ ሰው ለአንድ ሰው ማስተላለፍ ደረጃ ከሆነ ዝቅተኛ የሚባል ነው። ከፍተኛው አንድ ሰው ለሶስት ሰው ነው የሚያሰራጨው እና ከበሽታው ከበቀደሙ ግጭትና ሰልፎች መሰባሰቦች በኋላ ከ1% በላይ ከፍ ስላለ በወራት የምናቀውን የምንሰማውን ቁጥር በጥቂት ቀናት ውስጥ መስማት ጀምረናል። ሌላው በዛሬው ዕለት በነበረው የውይይት መድረክ የተነሳው በኮቪድ-19 ምክንያት ዳግም ለማስጀመር የተዘጋጀ ሰነድ ነው። ትምህርት ተቋርጧል፣ በሀገር አቀፍ ደረጃ እንዴት ማስጀመር ይቻላል በሚለው ላይም ምክክር ተደርጓል። በተለይ ደግሞ አሁን ላይ በአጭር ጊዜ ውስጥ ትምህርትን ማስጀመር የማይታሰብ ነው። በከፍተኛ የትምህርት ተቋማት በዋናነት የኮሮና ቫይረስ ተጠቂዎች ማዕከል ተደርገዋል። ለትምህርትም የከፍተኛ ትምህርት ተቋማት ተማሪዎች የሚንቀሳቀሱ ከሆነ የቫይረሱን ስርጭት መጠን በከፍተኛ ሁኔታ ያሳድገዋል። ነገር ግን ትምህርት መቼም ተጀመረ መች ግን ቅድመ ዝግጅት መደረግ እንዳ
እንዳለበት ስለሚታመን በዚህ ላይ የተዘጋጀ አንድ ሰነድም በከፍተኛ በሳይንስና ከፍተኛ ትምህርት ሚኒስትሩ ዶክተር ኢንጂነር ጌታው መኩሪያ አማካኝነት ቀርቦ ውይይትም ተካሂዶበት ነበር። በዚያ መድረክ የተነሳው ዋነኛ ሐሳብ ምንድነው? በተለይ ለከፍተኛ ትምህርት ተቋማት ተማሪዎች አሁን ያለው የኦንላይን ትምህርት ተጠናክሮ መቀጠል እንዳለበት ተነስተዋል። በቀጣይ ጊዜያት ግን የቫይረሱ ስርጭት መጠን መቀነስ ይጀምር ግን ተመራቂ ተማሪዎችና የአራተኛ ዓመት ተማሪዎች ቀድመው ወደ ትምህርት ተቋማት ገብተው እንዲማሩ ለማስቻል ዝግጅት እንደሚደረግና የ2012 የማካካሻ ስራዎችን በዋና ዋና የትምህርት ዘርፎች ላይ አስቀድመው እንዲሰጥ ተደርጓል። ትምህርት ግን ሲጀምር ቅድሚያ የሚሰጠው ለመደበኛ ለመጀመሪያ ደረጃ ትምህርት ምክንያቱም በአካባቢያቸው ስለሚማሩ ለነሱ ቅድሚያ ተሰጥቶ ይሰራል ብለዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ግን የ2013 ስራዎችን በሁሉም መስክ ለማስጀመር በዚህ በሁለት ሳምንታት በነሐሴ ወር የመጀመሪያ ሁለት ሳምንታት የሚደረገው የ200 ሺህ ዜጎች ምርመራና በቀጣይም ከሁለት ሳምንቱ በኋላ አይቆምም ይሄ ዘመቻ ተጠናክሮ የሚቀጥል ዘመቻ ነው። በነሐሴ ወር በትንሹ 400 ሺህ ዜጎች ናቸው ይመረመራሉ ተብሎ የሚጠበቀው በሀገር አቀፍ ደረጃ። ያንን ስራ ሁሉም ዜጋ በየተሰማራበት መስክ ውጤታማ ለማድረግ መስራት ይገባዋል። እዛ ላይ የሚገኘው ውጤት የ2013 ስራዎችን ይወስናል ብለዋል። እስቲ የእሳቸውን ሀሳብ ተከታትለን እንመለስ። አሁን የምናደርገው የማህበረሰብ አቀፍ ምርመራና የልየታ ስራ በሚቀጥለው አመት ለምንሰራቸው ሁሉም ስራዎች ወሳኝ መነሻ ነው። ትምህርት ይባል ማሳ መሰብሰብ ሊሆን ይችላል፣ ሌሎች መንግስታዊ አሰራሮቻችን እንዴት ይቀጥሉ የሚለውን ለመወሰን የሚያግዘው የዚህ ወር ስራችን ነው። የዚህ ወር ስራችንን በተሳካ መንገድ ለመስራት በመንግስት በኩል በቂ ዝግጅት ተደርጓል። ያለን የቴስት ኪት በቂ ነው። የህክምና ተቋሞቻችን ቀደም ሲል ከነበራቸው ልምድ በላይ የተሻለ እውቀት አዳብረዋል። የላብ ካፓሲቲ አድጓል። በፍጥነት ባለን ካፓሲቲ ልክ በዘመቻውን አሳክተን ምርመራ ካደረግና ካወቅን ነሐሴ ላይ ከርቭ ካደረገ ነሐሴ ላይ ስርጭቱ ቁጥሩ መቀነስ ከቻል መስከረም ስለ ትምህርት ሌላ ጉዳይ የምናወራው ቀላል ሊሆን ይችላል ማለት ነው። የዚህ ወር ስራችን ወሳኝ ስለሆነ የከፍተኛ ትምህርት ተቋማትና የትምህርት ሚኒስቴር ዋነኛው ስራ በተማሪዎቹና በመምህራኖቹ የሚሰራው በዚህ ወር ዘመቻውን ማሳካት ነው። በጥቅሉ አንድም ሰው በቀን የመመርመር አቅም ያልነበራት ኢትዮጵያ አሁን ላይ ወደ 14 ሺህ ዜጎችን በቀን የመመርመር አቅም አላት። በጥቅሉ ደግሞ 1 ሚሊዮን ዜጎችን መመርመር የሚያስችል አሁን አቅም በኢትዮጵያ ውስጥ እንዳለም ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል። አሁን ላይ የመመርመሪያ ምንም አይነት እጥረት እንደሌለም ነው ቁሳቁሶች እጥረት እንደሌለም አስታውቀዋል። እስከዛሬ ድረስ የእጅ ንጽህና መጠበቂያ ሳኒታይዘር እንዳልኩ ያሉትን በሀገር ውስጥ ማምረት ተችሏል። የአፍና አፍንጫ መሸፈኛ ማስክም በሀገር ውስጥ ማምረት ተጀምሯል። በቀጣይ ደግሞ እነኛን ለውጭ ገበያ የማቅረብም እቅድ ተይዟል ነው የተባለው። የኮሮና ቫይረስ የመመርመሪያ መሳሪያዎችና ግብአቶችን ግን በሀገር ውስጥ ከመጪው መስከረም ወር ጀምሮ ለማምረት ቅድመ ዝግጅት ስለመደረጉ ማስታውቋል። በጥቅሉ በአፍሪካ ውስጥ የኮሮና ቫይረስን በመከላከል የተሻለ አቅም በመፍጠር ኢኮኖሚውንም ሆነ ሌሎች ማህበራዊ መስኩንም የፖለቲካ መስኩንም ታድጎ ለማስኬድ በቂ ቅድመ ዝግጅት ስለመደረጉም ጠቅላይ ሚኒስትሩ አስታውቀዋል። ለዚህ የማህበረሰብ አቀፍ ዘመቻ ግን ሁሉም ሰው በያለበት እንዲተባበርም መልእክት ተላልፏል። በኔ በኩል ያለው መረጃ ይህንን ይመስላል። አመሰግናለን አላዛ። እንግዲህ እንደሚታወቀው